ሰላም ሰላም፣ ቆንጆ ኬሚካልሶችን ፈሳሽ ሳሙና፣ ደረቅ ሳሙና፣ በረኪና እንዲሁም ሌሎችን የንጽህና መጠበቂያ ምርቶችን በጽሁፍና በተግባር አሰልጥነን ለሲዩሲ ብቁ እናደርጋለን። ከአዲስ አበባ ውጭ ላላችሁ ደግሞ በኦንላይን አማራጮች ስልጠናውን እንሰጣለን። እንዲሁም ለማምረቻ የሚሆኑ ኬሚካሎችን በጅምላና በችርቻሮ ወደ ክፍለ ሀገር እንልካለን። አድራሻችን ላምበረት መናኸሪያ አራራት ሆቴል ጀርባ ነው። ስልካችን ከስር አለ፣ ይደውሉ ይጎብኙን። ቆንጆ ምንድን ነው ሚስጥሩ? ቆንጆ መለተኩዳዴ ቆንጆ ጾመተያዜ